ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ቆያችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንደምታዩት በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዚህን ካልሲ አሰራር ይዤላችሁ መጥቻለሁ። ቀለል ያለ የሚያምር የካልሲ አሰራር ነው። እሱን አብረን እናያለን። ለስራው የሚያስፈልጉ ነገሮች እዚህ ጋር እንደምታያቸው እነዚህ ሶስት ክሮች ያስፈልጉኛል። እንደገና መቀስና እንደምታዩት የኪሮሽ መስሪያ ያስፈልገኛል ማለት ነው። እኔ የምጠቀመው ይሄንን ነው፣ 1.7 ሚሊሜትር ነው። እሱን እጠቀማለሁ ማለት ነው። ስራው እንሄዳለን። ወደ ስራው ከመሄድ በፊት ለቻናሌ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አስተያየታችሁን ኮሜንት መስጫው ላይ አስቀምጡልኝ ማለት ነው። ወደ ስራው እንሂድ፣ አብራችሁን ቆዩ። እሺ፣ ወደ ስራው ስንሄድ እንደምታዩት በፒንኩ ክር ነው ማለት ነው የምጀምረው። ስጀምር እንደምታዩኝ በዚህ መልኩ ነው እኔ ኪሮሾችን የምጀምር። እንደዚህ ይዝና አንድ ሁለት ሶስት አምስት አምስት ሰንሰል ሰራና እዚችኛዋ ቀዳዳ ውስጥ መጥቼ እንደዚህ አስረዋለሁ ማለት። ሁለቱን ካገናኘኝ በኋላ አንድ ሁለት ሰንሰል ሰራለሁ። ደብል ክሮሼት ነው የምሰራው። አንድ ሁለት ሶስት፣ እዚህ ጋር የሰራ ነው አንዱ ሰንሰለት እንደ አንድ ክሮሼት ነው የምንቆጥረው ማለት ነው። ሶስት አራት አምስት ስድስት፣ በዚህ መልኩ 13 ደብል ክሮሼቶች እዚህ ውስጥ እንሰራለን ማለት ነው። ታዲያ እዚህ ውስጥ 13 ደብል ክሮሼቶች ሰርቻለሁ ማለት ነው። 13ቱን ከጨረስኩኝ በኋላ እንደዚህ የመጀመሪያዋ ሰንሰል ላይ ገጥመዋለሁ ማለት ነው። እችን እዚህ ጋር በደንብ ስባት አለው እንደዚህ ግጥም እንድትልልኝ ማለት ነው። አንድ ሁለት ሰንሰል ሰራለሁ። እያንዳንዱ ላይ ሁለት ሁለት ባል ደብል ክሮሼ ትሰራለሁ ማለት ነው። አንድ ሁለት፣ እያንዳንዱ ቦታ ላይ ደብል ደብል ነው የሚሰራ፣ ሁለት ሁለት ማለት ነው። ያ ማለት የመጀመሪያው ዙር 13 ነበረ። በዚህ ዙር 26 ደብል ክሮሼቶች ይኖሩናል ማለት ነው። እንደምታየው እዚህኛው ላይ እንገባና አንድ ቦታ ላይ ሁለት ደብል ክሮሼ እሰራለሁ። ቀጥዬ ሁለተኛው ላይ ሄዳለሁ። እዛ ላይም እንደዚህ አንድ ቦታ ላይ ሁለት ደብል ክሮሼ እንሰራለን ማለት ነው። በዚህ መልኩ እዚህ ድረስ እንሰራለን። እሱ ጋር ደርሼ ሁለተኛውን ዙር እንደዚህ ከጨረስን በኋላ ሰንሰለቱ ላይ አስረን ሁለት ሰንሰል እንሰራና እዛው ቦታ ላይ አንድ ሁለት ከሰራን በኋላ ሶስተኛው ላይ አንድ ሁለት ሁለት ደብል ክሮሼቶች አንድ ቦታ ላይ እንሄድና አሁንም አንድ ሁለት ሁለት ደብል ክሮሼቶች አንዳንድ ቦታ ላይ ማለት ነው። ከዛ ሶስተኛው አንድ ሁለት እንዲያርገን ሁለቱን አንድ ቦታ ላይ እንቀጥላለን። እንዲያርገን መስራት እንችላለን። ለምሳሌ አንድ ሁለት ሶስተኛውንና አራተኛውን አንድ ቦታ ሁለት ለየብቻ አንድ ቦታ ላይ አንዳንድ ብቻ ሶስተኛው ላይ ጥንድ እየሰራን ይሄንን ዙር እንጨርሳለን ማለት ነው። እንደምታዩት አንድ ሁለት ሶስተኛው ላይ አንድ ሁለት በዚህ መልኩ ማለት ነው እንጨርሰዋለን። ሁለቱ ላይ አንዳንድ እንሰራለን፣ ሶስተኛዋ ላይ ሁለት ደብል ክሮሼቶች እንሰራለን ማለት ነው። ይኸው እዚህ ድረስ ሰርቻለሁ ማለት ነው። እዚህ ዙር ላይ 35 ደብል ክሮሼቶች ይኖሩኛል። እዚህ ጋር ሁለት ሰርቻለሁ። አንድ እሰራና 35 እንዲሆንልኝ ማለት ነው የመጨረሻዋን ደብል ሰራታለሁ ማለት ነው።
ሁለት ደብል ክሮሼቶች አንድ ቦታ ላይ እንደዚህ አድርጌ በዚህ ሱር 35 ደብል ክሮሼቶች ሰራው ማለት ነው። እንዲያርገን የመጀመሪያ ሰንሰለት ነው። አንድ ሁለት እንሰራለን ማለት ነው። አሁን ይህንን ዙር ጨረስን ማለት ነው። አንድ ሁለት ሶስት አራተኛው ዙር ላይ ነን። አሁን አራተኛው ዙር ላይ ደግሞ የምናደርገው ምንድን ነው? አንድ ሁለት ሶስት አራት። እንደምታዩኝ አራት ሁሉም ቦታ ላይ አንዳንድ እየሰራው ነው የመጣው። አምስተኛዋ ላይ አንድ ሁለት አምስተኛዋ ቦታ ላይ እንደምታዩት አንድ ቦታ ላይ ሁለት ሰራው። አሁን እንቀጥላለሁ። አንድ ሁለት ሶስት አራት አራት አንዳንድ አንድ ቦታ ላይ አንድ ደብል ክሮሼት በመስራት ከመጣ በኋላ አምስተኛው ቦታ ላይ አንድ ሁለት ሁለት አንድ ቦታ ላይ ሰራለሁ ማለት ነው። በዚህ መልኩ አንድ ሁለት ሶስት አራት ነጠላ ነጠላ ማለት ነው። ከሰራ በኋላ አምስተኛዋና ስድስተኛዋን አንድ ቦታ በዚህ መልኩ ይህንን ዙር ጨርሰን እዚህ ጋር እንገናኝ። እሺ ተመልሼ መጥቻለሁ። እንደምታዩት 42 ደብል ክሮሼቶች ይኖሩናል እዚህ ላይ ማለት ነው። እኔ እዚህ ጋር ማለት ነው 42 እንዲሆንልኝ አራት ነጠላና አንድ ቦታ ላይ ሁለት ድርብ እየሰራው ነበር የመጣው ማለት ነው። እዚህ ጋር መጨረሻ ላይ ስደርስ እንደምታዩት አንድ ሁለት ሶስት ከሰራው በኋላ አንድ ድርብ ሰርቻለሁ። ለምን በሁለት እንዲሆንልኝ ስለፈለኩኝ ነው። እናንተም እንደዛ አድርጉት ማለት ነው። እዚህ ጋር እንመጣና እናስራለን ማለት ነው። ከዛ አንድ ሁለት ሁለት ሰንሰለት ከሰራን በኋላ አምስተኛው ዙር ላይ ሁለት ብቻ ነው የምንጨምር ማለት ነው። ስለዚህ ወደ 45 ነው የምናሳድገው። ስለዚህ ምን እናረጋለን? አንድ ስንጀምር አንድ ሁለት እዚህ ጋር እንጀምራለን። አንድ ያው ሁለተኛዋ ላይ አንድ ቦታ ላይ ሁለት ሰራው ማለት ነው። ሌላውን ሁሉም ቦታ ላይ አንዳንድ ደብል ክሮሼቶች ብቻ እየሰራ ይህንን ዙር እንጨርሳለን ማለት ነው። እዚህ ጋር ስንደርስ እዚች ጋር ወይ እዚች ጋር አንድ ሌላ እንጨምርና 44 እናደርሰዋለን ማለት ነው። በዚህ ዙር ይሄው እዚህ ጋር አንድ ጨምራለሁ ማለት ነው። አንድ ሁለት አንድ ቦታ ላይ ሁለት ሰራው። አንድ መጨረሻ ላይ ሰራው መጣና የመጀመሪያ ሰንሰለቴ ላይ አስራለሁ ማለት ነው። ስለዚህ አሁን ይሄንን ዙር ጨርሰናል ማለት ነው። ይሄ እንደዚህ ካሰርን በኋላ አንድ ሁለት ሰንሰለት እንሰራለን። አሁን እዚህ ጋር ደርሰናል ማለት ነው። እነዚህን ዲዛይኖቹ ማስቀመጥ እንጀምራለን። ስለዚህ እንደዚህ እንትን ካልን በኋላ እዛው ያሰርንበት ጋር ማለት ነው። እንደምታዩት መሀል ላይ እየገባን ነው አሁን የምንሰራው። አንድ ሁለት በአጠቃላይ እዚህ ጋር ሶስት ደብል ክሮሼቶች አሉ ማለት ነው። አሁን ክራችንን እንቀይራለን ማለት ነው። ይሄ እንደምታዩት እዚህ ጋር ሞዴሉ ማለት ነው። ይሄ አሁን ቪዥን ነው ማለት ነው የምናደርገው። አሁን ምንድን ነው የምናደርገው? እዚህ ጋር 44 ደብል ክሮሼቶች ስላሉ ሁሉም ላይ ሁለት ሁለት መስራት አንችልም። ስለዚህ አንዳንዴ አንድ ሁለተኛው ላይ እየገባን፣ አንዳንዴ እዚህ ሶስተኛው ላይ እየገባን እንደዚህ ማለት ነው። አንዳንዴ እዚህኛው ላይ ሁለት አንድ ሁለት ቆጥረን ሁለተኛው ላይ፣ አንዳንዴ ደግሞ አንድ ሁለት ሶስት ቆጥረን ሶስተኛው ላይ እየገባን እንሰራለን ማለት ነው። በዚህ መልኩ ነው የምንሰራው በዚህ ዙር ማለት ነው። መጀመሪያ ክራችን እናስራለን ማለት ነው። እዚህ ጋር እንጀምራለን። አንድ ሁለት ለአሁን ሶስተኛው ላይ ልስራ እንደምታዩት ማለት ነው። በዚህ መልኩ ማለት ነው። አንድ ሁለት ይሄኛው ክራችንን ፒንኩን እንደዚህ እንስበዋለን ማለት ነው። እዚች ቦታ ላይ እንደምታዩት መሀል ላይ ነው የወጋሁት፣ ከላይ አይደለም። አንድ ሁለት
3 ሰራው ማለት ነው። ከተለና ይሄኛውን ክርም እንዲይዝልን ማለት ነው። ከኋላ እንደዚህ ይዘነው እንሄዳለን። እንደዚህ ከሰራን በኋላ አሁን የሚቀጥለው ይሄኛውን ክራችንን እንተዋለን። የሚቀጥለው ፒንኩ ክር ነው ማለት ነው። እንደዚህ እንጠመጥማለን። ከጠመጠም በኋላ አሁን ሁለተኛው ላይ ነው የምንሰራው። አንድ ሁለት፣ እችኛው እንደዚህ እንሰባታለን። አንድ ሁለት፣ እያንዳንዱ ቦታ ላይ እንደምታዩ ሶስት ባለ ሶስት ደብል ክሮሼቶች ነው የምሰራው ማለት ነው። ፒንኩን ስጨርስ ይሄኛው ነጩን እቀይራለሁ። ይሄኛውን ክርም አብረን ይዘነው እንሄዳለን ማለት ነው። ይሄን ረሳሁት፣ እንደዚህ ይዤ እሄዳለሁ። አሁን ከዚህ ጀምሬ ፒንክ ሰርተናል። አሁን ነጩን ነው የምንሰራ ማለት ነው። እዚህ ጋር ሁለት ነበር፣ አንድ ሁለት ሶስት። አሁን ሶስተኛው ላይ እንስራ። ይሄን እንደዚህ እንስባለን። ሰንሰለት ምናምን አንሰራም ማለት ነው። ሁለት ሶስት፣ በዚህ መልኩ ማለት ነው። እያንዳንዱ ቦታ ላይ አሁን እዚህ ጋር ሁለት አንዴ ሁለት አንዴ ሶስት አንዴ ሁለት አንዴ ሶስት እያለፍን እንሰራለን ማለት ነው። ዘጠኝ እንደዚህ በነጭ ዘጠኝ እንደዚህ ፒንክ፣ በጠቅላላው 18 እንደዚህ አይነት እንትኖች ይኖሩናል ማለት ነው። እዚህ ዙር ላይ እሱን ክራችን እንደዚህ እየቀያየርን አንዴ ፒንኩን አንዴ ቬዥን እያደረግን አሁን ሶስተኛው ላይ ነው የሰራው። አሁን ሁለተኛው ላይ እሰራለሁ። እንደዚህ በዚህ መልኩ እንደዚህ እያደረግን ይሄንን ዙር እንጨርሳለን ማለት ነው። አንድ ሁለት ሶስት፣ ይህን እንደዚህ መሳብ ነው፣ ችግር የለውም። በዚህ መልኩ ይሄንን ዙር እንጨርሳለን ማለት ነው። ታዩት፣ በዚህ መልኩ ጨርሻለሁ ማለት ነው። እዚህ ጋር ፒንክ ነው የጀመርኩኝ አይደለም። እዚህ ጋር አሁን ስጨርስ በቬዥ ነው ማለት ነው የሚያልቀው። አንድ ሁለት ሶስት በቬዥ አለቀ ማለት ነው። ስለዚህ ይሄው እዚህ ጋር ጨርሰናል ማለት ነው። አሁን ምን እናደርጋለን? እዚች የመጀመሪያዋ ጋር መጠን ይሄን እንደዚህ ከላይ እናደርገዋለን፣ ምክንያቱም በኋላ ስለምንጠቀምበት ከታች እንዳይሆንብን ማለት ነው። እንደዚህ በሸምቀቁ እናስረዋለን። አሁን አንድ ሁለት ሰንሰል እንሰራለን እዚሁ ጋር አንድ ሁለት ሶስት አሁን ሁሉም ላይ በቬዥ ብቻ ነው እንደምታዩኝ። አንድ ሁለት ሶስት እንደዚህ ሁሉም ላይ ክፍተቶቹ ላይ ማለት ነው። እዚህ ጋር መጣን ነው። አንድ ሁለት ሶስት ይሄንን ዙር በቬዥ ብቻ እንደዚህ ሁሉም ላይ አንድ ቦታ ላይ ሶስት ደብል ክሮሼቶች እየሰራን ይሄንን ዙር በዚህ መልኩ እንጨርሰዋለን ማለት ነው። በዚህ መልኩ ይሄንን ዙር እንጨርሳለን ማለት ነው። ይኸው እዚህ ጋር መተን እናስራለን። እንደዚህ ይሄን ከማሰራችን በፊት ይሄኛው ፒንኩን ክር በኋላ ስለምንጠቀምበት ከላይ መሆን አለበት ማለት ነው። እንደዚህ ካሰርን በኋላ አንዴ ብቻ እንደዚህ እንይዝ እና እዚህ ላይ መስራት አንችልም። እዚህ ላይ ከሰራን ሞዴሉ ይበላሽብናል። ስለዚህ አንድ ሰንሰል ከሰራን በኋላ እዚህ ካመጠን አንድ አንድ ሁለት ሰንሰል እንሰራና እዚህ ጋር ሶስት ደብል ክሮሼቶች እንሰራለን ማለት ነው። ከዛ አሁን የሚቀጥለው ክር ይሄኛው ነው፣ ጓዴው ክር ነው የሚቀጥል ማለት ነው።
እዚህ ጋር ስንሰራው እንደቆየ ነው ማለት ነው። ሶስት ደብል ክሮሼቶች አንድ ቦታ ላይ እንሰራለን ማለት ነው። አሁን በዚህ ዙር ይሄኛው ቤዥ ከለሩን እና አረንጓዴውን እንጠቀም ማለት ነው። ይህን እንደዚህ ስንሰባው ይስተካከልልናል ማለት ነው። የመጀመሪያው ነው ትንሽ የሚያስቸግረን። በዚህ መልኩ ማለት ነው። አንዴ አረንጓዴውን አንዴ ቪዥን እያደረግን በዚህ ዙር እየቀያየርን ይህንን ዙር እንጨርሳለን ማለት ነው። በዚህ መልኩ ማለት ነው። አሁን እዚህ ጋር ነን። በዚህ መልኩ ይህንን ዙር እንደዚህ እንጨርሳለን ማለት ነው። የመጀመሪያው ላይ እንደዚህ እዚህ ላይ እናስይዘዋለን። ከዛ አንድ ሰንሰል እንሰራ እና እዚህ ጋር ነው የምንሰራ። ስለዚህ እዚህ ጋር መጠን በዚህ መልኩ ማለት ነው። አንድ ሁለት። አሁን በዚህ ዙር አረንጓዴውን ብቻ ነው የምንጠቀም ማለት ነው። ሶስት እንመጣለን። እዚህኛው ላይም አንድ ሁለት ሶስት። በዚህ መልኩ በዚህ ዙር አረንጓዴውን ብቻ ይዘን እያንዳንዱ ላይ ሶስት ሶስት ደብል ክሮሼቶች እየሰራን እንቀጥላለን ማለት ነው። ይህንን ዙር ጨርሰን ነው ተመልሰን እንገናኝ። በዚህ መልኩ ያው በዚህ ዙርም ይሄኛውን እንደዚህ አረንጓዴውን ብቻ እየሰራን ጨርሰናል ማለት ነው። የመጀመሪያው የሰራነው ላይ ወስደን እንደዚህ እነዚህም ወደ ላይ ማምጣት አንርሳ። በዚህ መልኩ ማለት ይኸው እንደምታዩት ይህንን ዙር በዚህ መልኩ ጨርሰናል ማለት ነው። አሁን ቀጣይ የምንሰራት ይችኛዋን ነው ማለት ነው። ስለዚህ የታችኛው ላይ እንዳረግ ነው እዚጋ እንደዚህ አንድ ሰንሰል እንሰራ እና እዚህኛው ላይ ስለሆነ የምንሰራ በዚህ መልኩ አንድ ሁለት ሰንሰል እንሰራ እና አንድ ሁለት ሁለት ነው የምንሰራው እዚህ ላይ። ምክንያቱም የመጀመሪያው ሰንሰል ያው እዚህ ጋር ከመጀመሪያው ሰንሰል ጋር ሶስት ክሮሼቶች እንሰራለን። አሁን በዚህ ዙር አረንጓዴውን እና ፒንኩን ነው ማለት ነው የምንጠቀም። ፒንኩን እንደዚህ እንይዛለን። ቀጣይ የምንሰራው አረንጓዴውን ነው ማለት ነው። አንድ ሶስት በቀጣይ ፒንኩ አንድ ሁለት ሶስት። በዚህ መልኩ እንደምታዩት መሀል መሀል ላይ ፒንኳን እየሰራን ሁሉም ፒንክ እና አረንጓዴ እየሰራን በዚህ ዙር እንጨርሰዋለን ማለት ነው። ያው እንደምታዩት ይህንን ዙር በዚህ መልኩ ጨርሰናል ማለት ነው። አሁን ታች እንደሰራ ነው ማለት ነው። አንድ ዙር ሙሉውን አረንጓዴ ብቻ እንሰራለን ማለት ነው። እንደዚህ እንሰራና እዚች ጋ መጣን። እዚች ጋ ስለሆነ የምንጀምረው አንድ ሁለት አንድ ሁለት ሶስት ሰራው። እዚህ ጋር እቀጥላለሁ። አንድ ሁለት ሶስት
ያው በዚህ መልኩ ይሄንን ዙር አረንጓዴ ብቻ ሰርተን እንጨርሰዋለን ማለት ነው። በአረንጓዴ ብቻ እየገባ እንደዚህ እንደምታዩት ተመሳሳይ ነው ስራው፣ አንድ አይነት ስለሆነ መደጋገሙ ብዙ አያስፈልግም። ይሄ በዚህ መልኩ ማለት ነው። ይህንን ዙር ሙሉን ሰርተን ተመልሰን እንገናኝ። እሺ ተመልሼ መጥቻለሁ። እንደምታዩት ይህንን ዙር ጨርሻለሁ ማለት ነው። ክራችን እንደምታዩት ወደ ላይ ማድረግ አለብን ስለምንጠቀመው። እንደዚህ ካሰር ነው በኋላ አንድ ሰንሰለት እንሰራለን እዚህ ጋር። ከዛ አሁንም ሁሉም ቦታ ላይ እንዳረግ ነው ማለት ነው። እዚህ ላይ አይደለም እችኛዋ ላይ ነው የምንሰራው። ስለዚህ እንደዚህ እናረግና አንድ ሁለት እዚህ ላይ ሶስት ክሮሸት እንሰራለን። ሁለት በዚህ መልኩ ይህንን ዙር እንደዚህ ጨርሰናል ማለት ነው። እንመጣና እዚህ ጋር እናስራለን ማለት ነው። ከዛ አንድ ሰንሰለት እንደዚህ እንሰራለን። ቀጣይ የምንሰራው ስራ አሁን ቬዥ ነው ማለት ነው። ስለዚህ በቬዥ እዚህ ጋር መጥተን እዚህ ጋር ነው የምንሰራው። እንደምታዩት እዚህ ጋር አረንጓዴውን መግጠም ስላለብን የምንጀምረው እዚችኛዋ ላይ ነው። ስለዚህ አንድ ሰንሰለት እንደዚህ ከሰራን በኋላ በቬዥ ክር ነው የምንጀምረው። ስለዚህ ቬዥን አመጣን እዚህ ጋር እናስራለን ማለት ነው። አንድ ሁለት ሰንሰለት እንሰራለን እዚህ ጋር ሶስት ደብል ክሮሼት እንሰራለን ማለት ነው። አንድ ሁለት የመጀመሪያው ጋር ሶስት እዚህ ጋር ሰራው። ክሬን ቀይራለሁ እንደዚህ አንድ ይሄኛውን የመጀመሪያ የተዋችሁትን ክር እንደዚህ መሳብ አንድ ሁለት ሶስት። በዚህ መልኩ ያው እንደምታዩት እዚህ ጋር አንድ ነጭ ልስራና ቤዥ ነው ነጭ አይደለም ክሬ። አንድ ሁለት ሶስት እንደምታዩት እዚህ ጋር ገጠመው ማለት ነው። በዚህ መልኩ አንድ አረንጓዴ አንድ ቤዥ እያለን ይህንን ዙር እንጨርሳለን። ይህኛውን ዙር ይኸው በዚህ መልኩ እንጨርሳለን ማለት ነው። እንደምታዩት አሁን እዚህ ጋር ነው ማለት ነው። መጀመሪያ ስንሰራ እንደሰራ ነው። አሁን የምንቀጥል አንድ ዙር ሙሉውን ነጭ እንሰራለን ማለት ነው። አንድ ሁለት ሰንሰለት እንሰራለን። በዚህ መልኩ አሁን ሙሉውን ነጭ ብቻ ቤዥን ከለር ማለት ነው እሱን ሰርተን ተመልሰን እንምጣ። እየተጠቃለልን ነው ማለት ነው። መጨረሻ ላይ ፒንኩን ነው የምንጀምር። ስለዚህ አንድ ዙር ነጩን ሰርተን ተመልሰን ያ እንደምታዩት ይህን ዙር በዚህ መልኩ ጨርሰናል ማለት ነው። ያው መጀመሪያ ላይ እንደዚህ አመጣን እናስራለን ማለት ነው። ከዛ አንድ ሰንሰል እንሰራለን እንመጣለን። አንድ ሁለት እዚህ ጋር ሁለት ደብል ክሮሼት እንሰራለን። ከዛ አሁን የሚቀጥለው እንደምታዩት ክራችንን አልቆረጥነው እንደዚህ ነው የዛሬው የመጣው ማለት ነው። ስለዚህ አሁን ፒንክ ነው የምንሰራው። በአረንጓዴው የምንሰራውን ጨርሰናል ማለት ነው። አሁን በፒንክ እና በቬዥ ነው የምንቀጥል ማለት ነው። አንድ ሁለት ሶስት
በዚህ ዙር እንደምታዩ ፒንክ እና አንድ ቤዥም እየቀያየረን በዚህ ዙር እንጨርሳለን ማለት ነው። ሶስት እሱን ሰርተን ተመልሰን እንደምታዩት ማለት ነው። ይህን ይመስላል። በዚህ መልኩ ይህንን ዙርም እንደዚህ እንጨርሳለን ማለት ነው። አሁን እዚህ ጋር እናስይዛለን ሆናል ማለት ነው። አሁን ስራውን ስለጨረስን የሚቀጥለው ስራችን ይሄ ይሆናል ማለት ነው። እዚህ ጋር እንደምታዩት ባለሶስት ሰርቻለሁ። ባለ አንድ እንደነዚህ መስራት ይቻል ነበር፣ ግን ሞዴሉን ሊያበላሸው ስለሚችል በዚህ መልኩ መጀመሪያ ይህን እንደዚህ አድርገን እናስረዋለን ማለት ነው፣ እንዳይተረተርብን። ከዛ ይሄ እንደዚህ መሀል ላይ አድርገን በዚችና በዚች እዚችና እዚች ድረስ ያለውን እንሰራለን ማለት ነው። አንድ እንደምታዩት ማለት ነው። አንድ ሁለት ሶስት እንደዚህ እንትታ ሌሎቹን እንሰራለን ማለት ነው። እዚህ ጋር እንደዚህ እናመታለን። አስሬዋለሁ ከላችን አንቆርጠውም ማለት ነው። በዚህ መልኩ አንድ ሁለት 43 ነው የምንሰራው። ስለዚህ አንድ ሁለት ሰራው። እዚህ ጋር አንድ እቀንሳለሁ ማለት ነው። አንድ አልጨረስኩትም። ሁለት ሶስቱን አንድ ላይ እንደዚህ። እዚህ ጋር አንድ ሁለት ሶስት እንቀጥላለን። በዚህ መልኩ ሁሉንም ሶስት እንሰራለን ማለት ነው። ሶስት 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 እየሰራን አንድ ሁለት ሶስት እየሰራን እዚህ ድረስ እዚች ነጯ ድረስ እንመጣለን ማለት ነው። እዚህ ጋር ስንደርስ እዚህ ጋር እንዳረግነው ሁለት ሰርተን በአንድ እናሾልከዋለን ማለት ነው። አንድ እዚህ ጋር የሚኖሩን 43 ደብል ክሮሼቶች ይኖሩናል ማለት ነው። እነሱን ሰርተን ወደ ላይ እየተመላለስን ስለሆነ የምንሰራው ሌላ ስራ የለውም ማለት ነው። እሱን እዚህ ድረስ ስንት እንደምትሰሩ አሳያችኋለሁ ማለት ነው። ታዩት ሁሉም ላይ ሶስት ሶስት እየሰራው እዚህ ጋር አንድ ሁለት ሶስት ሲቀረኝ ጨርሻለሁ ማለት ነው። አንድ ሁለት ሰንሰለት እንሰራለን። አሁን ቅድም መሀል መሀል ላይ ነበር አይደል የሰራን፣ አሁን ቀጥታ ክሮሸቶቹን መስራት እንጀምራለን ማለት ነው። በቃ እንደዚህ ከላይ እንትን እያልን ማለት ነው እየገባ እንደዚህ ሁሉም ላይ አንዳንድ እንሰራለን። 43 ደብል ክሮሼቶቹ እዚህ ጋር ይኖሩናል ማለት ነው። 43ቱን ነው በቃ እየተመላለስን የምንሰራው። ከዚህ በኋላ ሌላ ስራ የለውም ማለት ነው። የምንፈልገው ቁመት እስኪደርስልን ድረስ እንደዚህ ሁሉንም 43ቱንም ቆጥረን ወደ ላይ እየወጣን ሁለት ሰንሰለት ሰርተን ወደ ላይ እየተመላለስን እንሰራለን ማለት ነው። በዚህ መልኩ ይቀጥላል። ይሄ ሌላ ስራ ስለሌለው ይሄንን እዚህ ድረስ እዚህ ጋር ነኝ አሁን። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 17 ዙር ሰርቻለሁ እኔ። እግራችሁን እየለካችሁ መስራት ትችላላችሁ ማለት ነው፣ እንደ ክሩ ስለሚለያይ። በዚህ መልኩ ይሄንን ጨርሼ እዚህ ላይ እንመለሳለን ማለት ነው። ይህን ሰርተን እንገናኝ። እሺ፣ እንደምታዩት እዚህ ድረስ ሰርቼ መጥቻለሁ ማለት ነው። አሁን የሚቀረኝ እዚች ጋር ለተረከዛችን የምትሆን ማለት ነው። እንደምታዩት ሄቶ የሆነ ስራ አለች፣ እሷን አብረን እንሰራለን ማለት ነው። እዚህ ድረስ 1 2 3 4 5 6 7 8 9 10 11 12 16
እኔ 16 ዙር ሰርቻለሁ ማለት ነው። ይበቃኛል ብዬ ልክ ተረከዛችሁ ልትደርሱ ስትሉ ማለት ነው፣ ልክ በጣታችሁ ለክታችሁ ይሄን ያህል አንድ በጣታችሁ ክፍተት ያህል ከተደረሰ ይበቃችኋል ማለት ነው። ምክንያቱም ሁለት ዙር ምናምን እንሰራለን ወደ ላይ ማለት ነው። ስለዚህ እሱን አሁን አብረን እንሰራለን። እዚህ ላይ እንደምታዩት 43 ደብል ክሮሼቶች አሉኝ። ሁለት ሰንሰለት ሰራና መሀል ላይ አምስት ክሮሼቶችን እቀንሳ እንትንላለሁ እጠቀማለሁ ማለት ነው ለዚህ። ስለዚህ እሱን ለመጠቀም በዚህ ጋር 19 በዚህ ጋር 19 መሀል ላይ አምስት እተውና አሁን በዚህ ጋር 19 ደብል ክሮሼቶች እሰራለሁ ማለት ነው። እዚህ ጋር 18 ደብል ክሮሼቶች ሰርቻለሁ ማለት ነው። 19ኛዋን እንዲያርገን ሙሉን ሁለት አይደለም ደብል አይደለም የምንሰራው፣ እነዚህ ሀፍ ደብል ክሮሼት እንደዚህ እንሰራዋለን ማለት ነው። እንደምታየው ሁሉንም በአንዴ ከዛ መሀል ላይ ያሉትን አምስቱን ሲንግል ክሮሼት እንሰራቸዋለን። ልክ መቀምቀም ማለት ነው። ሁለት ሶስት አራት አምስት ከሰራውኝ በኋላ በዚህ ጋር 19 ይቀሩኛል ማለት ነው። 19ኛዋን ደብል ክሮሼት እዚህ ጋር እንደሰራሁት እንዲያረግና ሁሉንም በአንዴ እሰራቸዋለሁ ማለት ነው። የቀሩትን 18ቱ ደብል ክሮሼት እንሰራቸዋለን ማለት ነው። እንደምታዩ በዚህ መልኩ ይሄንን ዙር እንጨርሳለን። ይሄን ዙር ጨርሼ ተመልሼ እመጣለሁ። እሺ ይሄንን ዙር እንደምታዩት ጨርሻለሁ ማለት ነው። አንድ ሁለት ሰንሰል ሰራለሁ ዞርና አሁንም 18ቱን እንደዚህ ደብል ክሮሼት እንሰራቸዋለን ማለት ነው። 18ቱን ሰርቼ ተመልሼ እመጣለሁ። እሺ 18 ሰርቻለሁ ማለት ነው። 19ኛዋን ቅድም እንዳረኩት እቺ 19ኛዋን ቅድም የሰራዋት ማለት ነው። እሷን እንደዚህ እንሰራና ሁሉንም እንደዚህ በአንዴ እናሾልካቸዋለን ማለት ነው። ከዛ እዚህ ጋር አምስት ሲንግል ክሮሼቶች አሉኝ አይደል? እነሱ ውስጥ ምን አረጋለሁ? የመጀመሪያዋ እንደዚህ ሰራና አልጨርሰውም፣ ሁለተኛው ላይም እንደዛው ሶስቱን አረግና ሶስቱን ባንድ እንደዚህ ሰራቸዋለሁ ማለት ነው። ቀጥላ ያለችውን አንዷን ብቻዋን እሰራታለሁ። ከዛ እዚህ ጋር ሶስት አንድ ሁለት ሶስት ሰራው አራተኛዋን እና አምስተኛዋን መጀመሪያ እንደሰራው ሶስቱን አንዴ ሰራቸዋለሁ ማለት ነው። ከዛ ቀጥሎ ያለው በዚህኛው በኩል 19ኛዋ እንትነች ደብል ክሮሼ ቴጀን እሷን እንደዚህ ሙሉ ሶስቱንም በአንዴ አሾልካቸዋለሁ ማለት ነው። ቀሪዎቹን 18ቱን ደብል ክሮሼት እንሰራቸዋለን ማለት ነው። በዚህ መልኩ አሁንም ይሄንን ዙር በዚህ መልኩ እንጨርስና ተመልሰን እንገናኛለን ማለት ነው። ያው እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። አሁንም እንደዛ አንድ ሁለት ሰንሰል ሰራና 18ቱን እቀጥላለሁ ማለት ነው። እዚህ ጋር አንድ ሁለት 18 ደብል ክሮሼቶች ሰርቼ እዚች ጋር እንዴት እንደምጨርሰው እሱን አሳያችኋለሁ ማለት ነው። ያው 18ቱን ጨርሻለሁ። 19ኛዋን መጀመሪያ እንደሰራሁት እንደዚህ ሶስቱን አንድ ላይ እንደዚህ አሾልካለሁ። ከዛ አሁን አንድ ሁለት ሶስት ሲንግል ክሮሼቶች ቀርተውኛል። እዚህ ጋር ሁለቱን መሀል ላይ ያለችውን ብቻ በዚህ መልኩ እንደዚህ አያይዛታለሁ ማለት ነው። ሳልሰራ እንዳያችሁኝ ሲንግል ቅምቅም እንትን እንደምንለው ማለት ነው። ስናጋጥም እንደምንሰራው እንደዚህ አድርጌ አጋጥምና ቀጣይ እዚህ ጋር አስራ ይችን ዘላታለሁ። 19ኛዋ ደብል ክሮሼቴ ላይ እዚች ላይ እንደዚህ ሶስቱን በአንዴ አረግና በዚህ ዙር ይሄ የመጨረሻው ዙር ነው። እንደዚህ ጨርሰዋለሁ ማለት ነው። ይሄንን 18ቱን ደብል ክሮሼቶቼ ሰርቼ መጨረሻው ነው። እንዴት እንደምናጋጥመው እሱን አብረን እናያለን ማለት ነው። ስለዚህ ይሄን 18ቱን ደብል ክሮሼት ሰርቼ ተመልሼ ልምጣ። ያው እንደምታዩት ይሄንን ዙር ጨርሰናል። በአጠቃላይ ስራውን ጨረስን ማለት ነው። አሁን ምንድነው እናደርገው? አንሰፋውም፣ በዚሁ ነው በኪሮሽ መስሪያው ነው የምንጨርሰው። እንደዚህ እንገለብጠዋለን። ካልሲያችን ከገለበጥን በኋላ እዚች የመጀመሪያዋ እንትን ላይ እንመጣና ክራችን እንደዚህ እናሳልፈዋለን ማለት ነው።
በዚህ መልኩ እንደዚህ ካረግን በኋላ እንደዚህ እናያይዘዋለን ማለት ነው። ታይቱ በዛ መልኩ አያይዘዋለሁ ማለት ነው ሁለቱን። አሁን ምንድነው የምናረገው? ከዚህ በኩል ከላይ አንዷ ደብል ክሮሼት ላይ እዚህኛውም ላይ እንደዚህ ፊት ለፊት ካለችው ላይ ማለት ነው ያው እዚች ላይ በሲንግል ክሮሼት ፊት ለፊት እና ፊት ለፊት ከዚህ አንድ በዛኛው ሳይድ አንድ እንደምታዩት ማለት ነው። ከዚህ ጋር እንደዚህ አንድ ያስኩኝ ከፊት ለፊት ይሄድና እዚችኛዋ ላይ አንድ እዚህ ጋርና እንዳንዘል ተጠንቅቀን ማለት ነው። ከፊት ለፊት እና ከፊት ለፊት በቃ ልክ እንደምታዩ እንደዚህ ሲንግል ክሮሼት እየሰራው ይሄ ዙር ያልቃል ማለት ነው። ያው ሰፋ ነው ማለት ነው። በመርፌ አልተጠቀምንም እንጂ ያው በኪሮሽ መስሪያው ነው ማለት ነው። ጨረስን። ስለዚህ አለቀ ማለት ነው። እንቆርጣለን ማለት ነው። ክራችን ጨረስን ማለት ነው። በዚህ መልኩ የኛውን ክራችንን በኪሮሽ መስሪያችን ያው እንደብቀዋለን ማለት ነው። ወደ ውስጥ ወደዚህ እንወስደዋለን። እንደዚህ በዚህ መልኩ እስኪጠፋ ድረስ የኛውን እዚህ ይዘን ነው የሚሄደው ማለት ነው። ታያችሁት እዚህ ጋር እችን ፎርም ለማምጣት ነው የቅድም የሰራ ነው ማለት ነው። ያው ይሄን ይመስላል እንደውት ይሄን ይመስላል ማለት ነው። የመጨረሻው ክፍል ይሄ ነው። በፈለጋችሁት ከለር ምርጫ ማስተካከል ትችላላችሁ ማለት ነው። እኔ በዚህ ከለር ሰርቻለሁ፣ እናንተ በመረጣችሁት ከለር መስራት ትችላላችሁ። ይሄ ስፋቱ ለሁሉም ቁጥር የሚሆን ይመስለኛል፣ ሰፊ ነው እዚህ ጋር። ይሄኛውን ሳይድ ግን እንትን ማለት ማርዘም ትችላላችሁ ማለት ነው። አሁን አልጨረስንም። እዚህ ጋር እቺ አረንጓዴዋ ትቀረናለች፣ እሷን እንሰራለን። ከዚህ ጋር ጀምሬ እሰራለሁ። እንደምታዩት አንድ ሶስት ሰንሰል እንሰራለን። እዛው ቦታ ላይ እንደዚህ እናያይዘዋለን። እንቀጥልና ቀጣዩ ላይ ማለት ነው እንሄዳለን። በዚህ መልኩ አንድ ሁለት ሶስት እዛው ላይ እናያይዘዋለን። በዚህ መልኩ ይሄንን እንሰራለን ማለት ነው። አሁንም ቀጣዩ ላይ እንሄዳለን። እንደዚህ አንድ ሁለት ሶስት ሰንሰል እንሰራለን። እዛው የገባንበት ጋር እንደዚህ አድርገን እንደዚህ ማለት ነው። አሁንም እንቀጥላለን። አንድ ሁለት ሶስት እዚህኛው ላይ እንገባለን። አንድ ሁለት ሶስት እንሰራለን። እዛው ላይ በሲንግል ክሮሼት እናያይዘዋለን ማለት ነው። በዚህ መልኩ ሙሉ እንደዚህ እያደረግን ሁሉም ላይ እንሰራለን ማለት ነው። ጨርሻለሁ ማለት ነው። ሁለቱንም እግር እንደምታዩት በጣም ያምራል። ይሄ አረንጓዴው እንደምታዩት በጣም ውበት ይሰጠዋል ማለት ነው። እንደዚህ ብትሰሩት አሪፍ ነው። እንደምታዩት ይህን ይመስላል። እግሬ ላይ ኖት ቪዲዮ ይህን ይመስላል። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አስተያየታችሁን ኮሜንት መስጫው ላይ አስቀምጡልኝ ማለት ነው። እንደዚህ አይነት ስራዎች እንዲቀጥሉ የምፈልጉ ከሆነ የተለያዩ እንደዚህ አይነት የኪሮሽ ስራዎችን ይዤላችሁ እመጣለሁ። ኮሜንት ላይ አስቀምጡልኝ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ባይ ባይ።